የተወደዳችሁ የኢትዮ 36 ኒውስ ቻናል የዜና መሰቦቻችን እነሆ ለግንቦት 14 2016 ዓ.ም ተምራት ለለተ ረቡዕ ለምሽት የደረሱን መረጃዎች አሉ። መረጃዎችን ወደ እናንተ እናደርስ ይሆናል። በቅድሚያም ለተወሰኑ ቀናቶች ከዜና ወጃችን ውጪ በመሆናችን አድማጭ ተመልካቾቻችንን ይቅርታ የምንጠይቅ ይሆናል። ለዛሬ ምሽት ያዝንላችሁ መረጃ በወልቃይት ጉዳይ ላይ ዛሬ ማምሻውን ወጣ አስቸኳይ መግለጫ አለ። የመግለጫውን ሙሉ ቃል ወደ እናንተ እናደርስ ይሆናል። የተወደዳችሁ የዜና ሰዎቻችን መግለጫውን ወደ እናንተ ከማድረሳችን በፊት ሁለት ሰበር መረጃዎች ለኢትዮ 36 ኒውስ ቻናል ከመሸ ደርሰዋል፣ ወደ እናንተ እናቀርባለን። የአማራ ህዝብ ኃይል ፋኖ ዛሬ ማምሹ ባስተላለፈው መልእክት ከነገ ግንቦት 15 ጀምሮ ተግባራዊ የሚሆን መልእክት አስተላልፏል። የአማራ ህዝብ ኃይል ፋኖ ያወጣው አስቸኳይ መልእክቱም እንደዚህ ይላል። በመላው አማራ ክልል የምትገኙ ማንኛውም የተሽከርካሪ ባለንብረቶችና አሽከርካሪዎች በሙሉ ከነገ ማለትም ከግንቦት 15 2016 ዓ.ም ተመለጀ ጀምሮ ላልተወሰነ ጊዜ ምንም አይነት እንቅስቃሴ ማድረግ እንደማይቻል የአማራ ፋኖ በጎጃም ጥብቅ ትዕዛዝ አውርዷል። ከዛሬ በፊት ለስምሪት የወጣ ማንኛውም ተሽከርካሪ ካለም ባለበት አካባቢ እንዲቆም እያሳሰብን፣ ይህንን ትዕዛዝ ወይንም መልእክት ጥሶ የተገኘ በቀጠና የሚገኝ ፋኖ ለሚወስደው ማንኛውም አይነት እርምጃ ኃላፊነቱን የማንወስድ መሆኑን እናሳስባለን ሲል የአማራ ፋኖ በጎጃም ዛሬ ግንቦት 14 2016 አስቸኳይ መልእክት አድርሷል። ወደ ሌላኛው አሁን ከመሸ ወደ ደረሰን አጭር ሰበር መረጃችን ስናልፍ አምባገነኑና አማራ ጠሉ አብይ አህመድ ንጹሃን ይጨፈጭፍበት የነበረው ድሮን በዛሬው ዕለት በጀግኖቹ አማራ ህዝብ ኃይል ፋኖቹ ተመቶ ስለመውደቁ ከወደ ወለጋ የደረሰን መረጃ አመላክቷል። የነ ብርሃኑ ጁላ አገዛዝ ንጹሃን ዜጎችን ለመጨረስ ከሚጠቀምባቸው ድሮኖች መካከል አንዷ የወለጋ ፋኖ ከአየር ላይ ቀልቦ ከምድር እንደደባለቃት ነው ዛሬ ማምሻውን መረጃዎች የሚጠቁሙት። በተለያየ ጊዜም በተለያዩ የአማራ ክልል ቦታዎች ንጹሃን ሲጨፈጭፍ የነበረው ድሮን ነው በዛሬው ዕለት በኦሮሚያ ወለጋ አካባቢ በሚገኙ የአማራ የቁርጥ ቀን ልጆች በፋኖች ተመቶ ከጥቅም ውጭ መሆኑን ነው ዛሬ ከመሸ የወጣ መረጃ የሚያመላክተው። አሁን በወልቃይት ጉዳይ ላይ ዛሬ ማምሻውን ወደ ወጣው አስቸኳይና አንገብጋቢ መግለጫ ወደ እናንተ የምናደርስ ይሆናል። ይህ መግለጫ ሙሉ ቃልም እነሆ። ከጠለምት አማራ የሚሰረቅ ማንነት የለም ይላል ከጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ ዛሬ በወቅታዊ ጉዳይ ላይ የሰጠው መግለጫ ሲጀምር። የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴና ኮሚቴው የወከለው መላ ህዝቡ ለሰላም ካለን ጉጉት የተነሳ ነጻ ያልወጡ የምስራቅ ጠለምት ሶስት ቀበሌዎችና ግማሽ የአንድ ቀበሌ ቦታ ማለትም ደገብራይ ሜዳ፣ ሐምሾ ምድርና ጠርሰጌ የተባሉት ቀበሌዎች እንዳሉ እያወቅን ግጭት የማቆም ስምምነት አካል የሆነውን የፕሪቶሪያን ስምምነት በማክበር ለሰላም የምንችለውን ዋጋ ሁሉ ስንከፍል መቆይታችን ይታወቃል። አሁንም ለሰላም መከፈል ያለበትን ዋጋ ለመክፈል ዝግጆች ነን። ይሁን እንጂ በትህነግ በኩል ያሉ በህግና በመርህ በስምምነትና በግልግል ዳኝነት ያለመገዛት ፍላጎቶች በእኛ በኩል ለሰላም የሰጠነውን ከፍ ያለ ቦታ ዋጋ የሚያሳጣ ሆኖ ይታያል። የፕሪቶሪያ ስምምነት በግልጽ በወረቀት ከሰፈሩ የስምምነቱ ፍሬ ነገሮች ውጭ በሆነ መንገድ በትህነግ በኩል ትርጉምና ማብራሪያ ሲሰጥበት ጉዳዩ የሚመለከተው የፌዴራል መንግስቱ ይሄ ነው የሚባል እርምት እርምጃ ሆነ ማስተባበያ ሲሰጥ አላየንም። ይህ ሁኔታ በትህነግ በኩል እያደገ ሄዶ ራያን በኃይል በመውረር የፕሪቶሪያን ስምምነት በግልጽ ጥሶታል። በፕሪቶሪያው ስምምነት መሰረት የተቀመጡትን ከነሱ የሚጠበቁ ኃላፊነቶችና ግዴታዎች ተግባራዊ ሳያደርግ ማለትም ድርጅቱ የሰላም ስምምነትን ከምር ተቀብሎ ትጥቅ ሳይፈታ ያደራጀውን ሰራዊት ሳይሸኝ ቀጠናውንም ወደ ተሟላ ሰላም ሳይመልስ ኢትዮጵያን ሲወጋ በከረመበት ትጥቅ አደራጅቶ ሰሜን እዝን በወጋበትና ከስምምነቱ በኋላም አደራጅቶ ባስቀጠለው ታጣቂ ኃይሉ አማካኝነት ለአራተኛ ዙር በኃይል ራያን በመውረር የፕሪቶሪያን ስምምነት ገደል ከቶታል። ትንግ ይህን ያደረገው ችግሮችን በሰላም ከመፍታት ይልቅ በጉልበት የመፍታት ፍላጎት ስላለው ነው። በዚህ ድርጊቱ ይህ ነው የሚባል ተቃውሞም ሆነ አጸፋዊ ምላሽ ያልተሰጠው በመሆኑ ተመሳሳይ ወረራ በጠለምትና በወልቃይት ጠገዴ አካባቢ እያሰበ ይገኛል። በወታደራዊ እንቅስቃሴዎችም ሆነ በኃላፊነት ደረጃ በተቀመጡ መሪዎች በኩል ቀጣ አቅጣጫዎችን ከወዲሁ እያሳየ ነው። እኛ የጠለምት አማሮች ይህንን ሁኔታ በማየት ህዝባችን ራሱን የመከላከል ተፈጥሯዊ መብቱን እንዲጠቀም ጥሪ ለማቅረብ እንገደዳለን። በተጨባጭ እንደሚታየውም በትህነግ በኩል አሁንም ጠባጫሪነቱ አልተገደበም። በምስራቅ ጠለምት በኩል የሚያደርጋቸው እንቅስቃሴ ዎችን በልዩ ትኩረት ለማየት እንገደዳለን። ከመነሻው ትንግ ፕሪቶሪያ ላይ ከፈረመው ባለ 15 አንቀጽ ሰነድ ውስጥ ሙሉ ለሙሉ ትጥቅ እንደሚፈታና ተዋጊዎቹ በሙሉ ወደ ታድሶ ወይም አሰልጠኛ ካምፕ እንደሚገቡ በአንቀጽ 6 ላይ ዲስአርማመንት ዲሞቢላይዜሽንን ኤንድ ሪኢንቴግሬሽን ተብሎ የሰፈረው ክፍል በግልጽ ሳይተገበር እንደዚሁም በፕሪቶሪያ ስምምነት ከጸጥታና ደህንነት ጉዳዮች ጋር በተያያዘ የመተማመን መልሶ ግንባታን በተመለከተ በአንቀጽ 7 ላይ ስለ ኮንፊደንስ ቢልዲንግ ሜጀርስ በግልጽ የተደነገጉ
የስምምነቱ ፍሬ ነገሮች ወደ ተግባር ሳይቀየሩ ሁኔታዎች ወደ ኋላ ከመጎተት አልፈው ግልጽ የስምምነት ጥሰት ተፈጥሯል። በዚህም ሁኔታዎች ሌላ መልክ ይዟል። በተመሳሳይ ሁኔታ የትግራይ ክልል ጊዜያዊ መስተዳደር የሆኑት ምክትል አስተዳዳሪ ሌተናል ጀነራል ታደሰ ወረደ ከሰሞኑ በሰጡት መግለጫ የፌደራል መንግስትና የሀገር መከላከያ ሰራዊት የፕሪቶሪያው ስምምነት በአግባቡ እየተፈጸመ አይደለም ሲሉ ለዘለፋ የቀረበ ትችት ሰንዝረዋል። ራሱ የጣሰውን ስምምነት ሌሎች እንዲያከብሩለት የሚፈልገው ይህ ኃይል ቀውስ ጠማቂነቱን፣ ግጭት አምራችነቱን ቀጥሏል። ይህ ሁኔታ ለሰላም ብዙ ዋጋ እንደከፈለም የጠለምት አማራ እጅግ አሳዝኖናል፣ አሳስቦናል። በመሆኑም የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ አሁንም በህግ የበላይነት የሚያምን ለሰላም ትልቅ ቦታ የሚሰጥ በመሆኑ ጥያቄዎችን የኢፌዴሪ ህገ መንግስት በአንቀጽ ቁጥር 48 የአከላለል ለውጦችን በሚመለከት የፌዴሬሽን ምክር ቤት የህዝብ አሰፋፈርና ፍላጎትን መሰረት በማድረግ እንዲወሰን ህገ መንግስታዊ ስልጣን በሚሰጠው መሰረት ይህንኑ ጥያቄም ከሁለት ዓመት ባልበለጠ ጊዜ ውስጥ የፌዴሬሽን ምክር ቤት የመጨረሻ ውሳኔ ይሰጥበታል በማለት በግልጽ የሚደነግግ በመሆኑ የቀረበው ጥያቄ ምላሽ ሳያገኝ ዓመታት ስለተቆጠሩ የፌዴሬሽን ምክር ቤት ጥያቄያችንን መሰረት በማድረግ በታሪካዊ ዳራው መሰረት እንዲወስንልን ስንል በድጋሚ እንጠይቃለን። የአማራ ክልል መንግስት በወሰንና ማንነት ጉዳዮች ዙሪያ የትግሉ ባለቤት በመሆኑ በቀጣይም ትግሉን በሙሉ ባለቤትነት አጠናክሮ እንዲቀጥል ጥሪያችንን ስናቀርብ ክልሉ የገጠመው ውስብስብ ችግር አንዱና ዋነኛው ፍትሐዊው የአማራ ህዝብ ጥያቄዎች አለመመለስ መሆኑን በማስታወስ ነው። በዚህ ጉዳይ ላይ በቀጣይም ከጸረ ወረራ ትግሉ አኳያ በቀደመ አቋሙ ጸንቶ እንዲቀጥል ጥሪያችንን እናቀርባለን። ትነግ አሁንም በራያ ያካሄደውን የጦር ወረራ በጠለምት እንደዚሁም በወልቃይት ጠገዴ ለመድገም የቀየሰው ስልት ከፊት ተፈናቃይ የሚለው አካል በማስቀደም በግራና በቀኝ የራሱ የትግራይ ጸጥታ ኃይል ብሎ እያሰለጠነና እያደራጀ የተደራጁ ኃይሎችን ለማስገባት ሙሉ ዝግጅት ላይ ነው። ፌደራል መንግስትም በዚህ ላይ የተለሳለሰ አቋም እያሳየ በመሆኑ ህዝብ እያስቆጣ ይገኛል። ህዝባችንም የራሱን ተፈጥሯዊ የመከላከል መብቱን ለመጠቀም የሚገደድ በመሆኑ ራሱን ለሁለንተናዊ ትግል እንዲያዘጋጅም ጥሪያችንን እናቀርባለን። የጠለምት ራያ ወልቃይት ጠገዴ የአማራ ማንነትና ወሰን በዘላቂነት እንዲጸናና ስትታገል የቆየው መላው የአማራ ህዝብና ዲያስፖራ ወገናችን በሙሉ ወራሪውና ዘራፊው የትንግ ቡድን የሚያደርገውን የትግራይ ሪፐብሊክ ምስረታ እንቅስቃሴ ላይ መሆኑን በመገንዘብ ይህን የጥፋት ዓላማውን ለማምከን በሚደረገው ትግል ተሳትፏችሁን አጠናክራችሁ እንድትቀጥሉ ታሪካዊ ጥሪያችንን እናስተላልፋለን። የአማራ ህዝብ ለዘመናት ሲታገልላቸው ኖሮ ሶስቱም የአማራ ታሪካዊ ርስቶች ማለትም ጠለምት፣ ራያና ወልቃይት ጠገዴ ከማንነትና ከርስት ባሻገር ቁልፍ ሀገራዊ የህልውና ጉዳዮች ናቸው። እነዚህ አካባቢ ዎች በትንግ እጅ ዳግም ከወደቁ ድርጅቱ ለረዥም ዓመታት ሲሰራበት የቆየውን የመገንጠል አጀንዳውን እውን እንደሚያደርገው ታውቆ እነዚህ ግዛቶች የኢትዮጵያ ሀገረ መንግስት ህልውና ቁልፍ ጉዳዮች ሆኖ መታየት እንዳለባቸው የኢትዮጵያን አንድነት የሚወዱ ወገኖች ሁሉ የትግላችንን አጋር እንዲሆኑ ለመላው ሀገር ወዳድ ኢትዮጵያውያን ጥሪያችን እናቀርባለን። ባለፉት ሶስት ዓመታት የካፒታልና የመደበኛ በጀት ክልከላ ተደርጎብን በበጀት ክልከላ የሚጣል ማንነት እንደሌለን በጽናት ቆመን አሳይተናል። ለአማራ ማንነታችን ከዚህ በላይም ዋጋ ለመክፈል ዝግጆች ነን። በመርህ ደረጃ የህዝቡ የመልማት ጥያቄ ፍትሐዊ፣ ተገቢነት ያለው የሪሶርስ አጠቃቀም፣ ጊዜ የማይሰጠውና በፖለቲካ አስተዳደር ምክንያት የማይገደብ በመሆኑ የበጀትና የመሰረታዊ መሰረተ ልማት ጥያቄዎች እንዲመለሱ መጠየቃችንን አናቆምም። የወሰንና ማንነት ጥያቄያችን በዚህ መሰል ሁኔታዎች ማዳፈን እንደማይቻል የወጣንበት የትግል መንገድ ምስክር ነው። ህዝባችን በየትኛውም አስቸጋሪ ሁኔታዎች ውስጥ ቢሆን እንኳን ለነጻነትና ለክብሩ ይፋልማል። በባህላችን እጅ መንሳት እንጂ እጅ መስጠት አናውቅም። ከጠለምት አማራ የሚሰረቅ ማንነት ዳግም የሚወረር መሬትም የለም ይላል የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ ዛሬ ማይጠብሬ ጎንደር ላይ ባወጣው አስቸኳይ መግለጫው። እነሆ ለግንቦት 14 2016 ዓ.ም ለዕለተ ሮብ ያዝንላችሁ መረጃ ይህን ይመስል ነበረ። ከእኛ ጋር ቆይታ ስላደረጋችሁ እናመሰግናለን። ኢትዮ 36 ኒውስ ቻናልን ሰብስክራይብ አድርጉ፣ ዜናዎቻችንም ላይክ በማድረግ ቤተሰቦቻችን ተሆኑ ዘንድ በአክብሮት እንጋብዛችኋለን።